ሁሉም እየሸሸ በኔ ይስቃል ሁሉም እኮ እየሸሸ ነው ማለት ምን ይደለም አብረን ይሄድ ደረጀ ኮንሶ እየሹ ደረጀ ሁሉም አብረን ይሄድ እየሹ ደረጀ እኔ ብቻ እንጀግና እንዴት ነው ነው ዘንቀ እንዴት አድርገ ማነኝ ነው የመታሁት ገላግሉኝ አልኩ ሰው ያልኩ ካላው ለሆኝ እሺ የመታሁት ምንድን ነው ገለብጠኛል ብለህ ነው ካውን ካው እሱ ብቻ ሳይሆን በቃ ድብድብ አልወድም ግን ሳላስበው ጣልኩት ካላው ለሆኝ ኦ ገላግሉኝ አሁንም እጅግ በጣም አዝናለሁ እኛ ኢትዮጵያን እንዲህ መሆን የለብንም በጣም እጅግ በጣም አዝናለሁ ግራቱን ኮሜዲ ሙዚቃ የሁሉም ብሔር ሙዚቃ ነው የሚሰበሰበንና ይሄን ስናገር ያዘንኩ ነው እንዲያ ተሰብስበን እንዲያ ስንስቅ እንዳልነበርን ዛሬ ይሄ ነገር ያሳዝናልና እና እኔ በቃ መነጽም ምናምን አድርጌ አንዴ በቃ አለ ይደራርማ ቀብራ ምንድን ነው ምናምን ነገር አትይ ምንድን ነው እንደዚህ ነው ያልኩት በቃ ምንድን ነው ምናምን ነገር እጁ እዚህ አካባቢ ሲደርስ ትዝ ይለኛል ተከፈተው ለና የሆነ ድምጽ ኪል ካለ ምንም ሆነ በቃ ያርስከሽ ቶፖዋሽ ያርስከሽ ቶፖዋሽ ቶፕ ተመልካቾቻችን የደሬን የማይጠገቡ ጨዋታዎች ይዘን ተገናኘን። ዛሬም የጎልደን ደረጃ ስፖንሰራችንን ቶፕ ዋን ክለብ እናመሰግናለን። ግዙ፣ ጠጡ፣ ጤናችሁን ጠብቁ፣ እርኩ እንላለን። ደርዬ እንግዲህ ያው ከቡና ጋር አሱ አላስቻሉ። አዎ በጣም እናመሰግናለን። ባለፈው ክፍል ደሬን አንድ ጥያቄ ጠይቀነው ነበር። ደሬ እንደው በጉልምስና ወጣ ወራት ወይም በወጣትነት ዘመንክ የፍቅር ጥያቄ ያቀርብክላት የመጀመሪያዋ ሴት ማነች? እንዴት ነበር ያቀርብከው ሚል ጥያቄ ጠይቄህ ነበር ባለፈው ያቆም ነው። እስኪ ከሱን ጀምር። እኔ ጉርምስና ወቅት ይህን ጥያቄ ያቀርብኩላት ሴት የለችም። ይድ የለችም። ምን አሷች የለችም። ከሌለች ደግሞ ምን ላውራ? በወጣትነትም አዎ የለች አልጠየቅኩም። ተጠይቀሽ ታውቃለህ? አይ እኔ ተጠይቄም አላውቅም። እሺ ዝም ብዬ ጠየቅኳት አለ ማለት ዝም ብዬ ጠየቅኩ። ሳ ስንት ነው እንጂ የፍቅር ጥያቄ አቀርባታ ከይቻላል። ዋው ለምን እንደው ማለት እንደዛ የሚያስገድድ ስሜት ተሰምቶ አያውቅም? እንግዲህ የዛን ጊዜ በአብዛኛው በአንዴ የመስቀለት እንዳወራ ነው ኳስ ተጫዋች ነበር ኳስ እንጫወት ነበርና ወደ ኳስ ነው ስሜታችን ምናችን ወደ ኳስ ነው አብዛኛው ነገር ያደላው። ስለዚህ ብዙ ስሜትም የለንም በዚህ ምክንያት ነው። በጣም ይገርማል ደሬ ተማሪ ያለ ተጣልተው ወይ ተደባድበው ታቃለ? ከተማሪ ጋር ከወጣት ጋር ትምህርት ቤት ውስጥ እኔ ብዙ ጊዜ አንደኛ አንደኛ ስለማወጣ ለምሳ አይደል? ኦኬ ከክፍል ጋር እንደስከ 3 ባለ አው ወአው ሰርቲፊኬቱን አምጣብትልኝ። አሁን በመላው ዓለም የሚገኙ ኢትዮጵያን ከኔ ጋር የተማሩ በመስከር ይችላል። አይ ይጽፋሉ ከሰር እንዴ ያስተዋሳሉ ሁሉ። አውረ ምን ይልክም በነማርም ስንማር አንደኛ አንደኛ ነው ሚኒስትሪ እና በቃ መጨረሻ ላይ ወደ ኮሜዲ አይደለሁና ማትሪክ ወገቤና ለኝ እንጂ አንደኛ አንደኛ ነው። አዎ አስራ ያክፍል ከሴክሽን ነው አንደኛ ወጣት ነው ምን ይልክ ጂኒየስ ነኝ ኮለዚህ ኮን ቆልሁት በኋላ ጂንሶን ኩኝ በፍጹም አላንከ። ዋው ስለዚህ ድብድብ ምናምን እንደው ድብድብ እኮ ስራፈት ነው ምንም ትምርቱ ላይ ምናምን የሌለ እኮ ነው የሚደባደበው። እኔ ፈተና ነው ምንድነው ምናምን ነገር ፈልጎም ተጣልተው ምታቀው ሰው የለም። ለም ሰፈር ውስጥ እዚህ በኳስ ምንጣላው አንድ 53 ቀበሌ አንድ ጊዜ ተጣልቻል። ከላዩ ላይ ሆኜ እየመታሁት ገላግሉኝ አልኩ ሰው ነው ያልኩ ካላው ለሆኝ እሺ እየመታሁት ምንድነው ገለብጠኛል ብለህ ነው ካውን ካው እሱ ብቻ ሳይሆን በቃ ድብድብ አልወድም እኔ ግን ሳላስበው ጣልኩት ካላው ለሆኝ ገላግሉኝ አንዴ ደግሞ ማን እንደ ጸቡ እንደፈጠረው አልናቀም እዛ ሸበሌ ጎን አለች አይደለም ሜዳ እዛ ነበር ምን ጫውቶ እዛ ነበር በጣም ብዙ ነገር ያሳለፍኩት እኔ እሺ
የኛ ቡድን ጨዋታ የለውም የሌላ ቡድን አለና እሱ ቡድን ማን ያልፋል ብለን ነው ለዋንጫ ለማለፍ ነው እዛ ለማየት መነጽር ምናምን አርገን ምናምን ጌም ጌመር ነገር ይያየን አንድ ጓደኛችን ማንን እንደሆነ እንደለከፋ ይታወቅ ድብድብ ተነሳ እሺ እና እኔ በቃ መነጽር ምናምን አርጌ አንዴ በቃ አለ ጆንደር ማቀብረር ምንድን ነው ምናምን ነገር አትይ ምንድን ነው እንደዚህ ነው አልኩት በቃ ምንድን ነው ምናምን ነገር እጁ እዚህ አካባቢ ሲደርስ ትዝ ይለኛል። ከዛ በኋላ ምንም ትዝ የሚለኝ ነገር የለም። እዚህ ድረስ ትዝ ይለኛል። አይ ተወው ልጅ። መነጽሩ ባሌ፣ እኔ ጉለሌ። ምን አይነት ቦክስ ነው? በስመ አብ። እኔ እሱን ልጅ አሁን ባገኘው ኢትዮጵያ በቦክስ ራሷን ችላ ነበር። አንድ ያለኝ የት እንደሄድኩ አላውቅም። በሩጫ ዞሮብኛል። የት እገኛለሁ? ሸዋዳ ቦገነት ሆቴል ነው። ለካ አንድ ጓደኛ ያብሮ ነበረ እዚህ ኳር ለምሰፈራችን ብሎ ስለዞረብኝ ታዲያ የት ነው ሲል እኛ እኮ ዲአፍሪካ አምስተኛ ነን ብሎ በዛ በኩል ዞረ መጣንና ሰፈር ደርሼ የምን አፈር ነው ከተቱብኝ ብዬ እንደውላለሁ። ለካ አንድ ጥርሴ ነው ሸበሌ ጎን ያረገፍኩ ሰው ነኝ። እዚህ ጋር አንድ ጥርሴ ነው እና ከስንት ዓመት በኋላ የመታኝን ልጅ አይቼው ያውቀኝውን አሁን ታዋቂ ከሆንኩ በኋላ ማለት ነው ያውቀኝውን ብዬ ሊያየኝና አስታውስከኝ ሊለኝ ሲል አስታውሻለሁ። እኔ ወደዚህ ዞርኩ። ማን ሞኛለ ቢደግመኝስ? እኔ ለብድብ አልወድም። ማስታወሻ ቢደግመኝ እግር ኳስ ማለት ነው የምጫወተው። ታዲያስ መሀል ነው ኳስ የምጫወተው። መሀል ማለትም ስድስት ቁጥር ነኝ አላልኩም? ማልኩ ነው። ጸብ እንኳን ቢነሳ ትተርፋለህ አላልኩ እኮ። ዳኛው አጠገብ ነው የምሆነው። ኧረ ንፋ እያልኩ ቶሎ ንፋ። በጣም ደሬ ከቀለድካቸው ምርጥ ቀልዶች ውስጥ በጣም አንዱ የሚመቸኘቱ መሰለ ባለስልጣኖችና አርቲስቶች ኳስ የተጫወታችሁ ጊዜ እንትን ነው እሱ። ኮርና ተገኝቶ ልንሻማ እኛ ላይ ባለስልጣኖችና አርቲስቶች ማለት እኛ ላይ ኮርና ተገኝቶ የማዕዘን ምት ልንሻማ እንዲህ ብለን ምናምን ነገር ሊመታ ሸዋፈራው እንደዚህ ብሎ አጋጣሚ እንዲህ ሲዞር ጋሽ አባዱላ ናቸው። ውይ ከለልኮት ልሁን ዝቅ ልበል ልተኛ ባልሻማስ ወጣ ባለሻማስ ደግሞ ከእርሶ ጋር ስለም ቤት ኪራይ እንትና ሰይፉ ነው እሱ። ኦኬ ሰይፉ ሰው ጠልፎ እየመጣ ማንን የጠለፍኩት ደረጀ በእናትህ? ኧረ ማንን የጠለፍኩት ደረጀ ማንን የጠለፍኩት ሲል እንዴ አትያዘኝ፣ እኔ አንድ ቡድን እኮ ነን ደረጀ ማንን የጠለፍኩት? ወይኔ እኔም ብሎ ሰይፉ ወይኔ አለ። በቃ እሺ ትሆኝ የኪራይ ቤቶች ምን ኃላፊ? አዎ በግል ቤት ስለምኖር ችግር የለም እደግማቸዋለሁ። እንደውም የእንትኑ ደግሞ ይዘው ሲመጡ በጣም ነው የሚያስፈሩት። ባለስልጣን ቡድን ይዘው ሲመጡ እኔ የማውቃቸው ስልጣናቸው ሊጠልፉ እነንትን ይሄዳሉ። እነ ቢኒያም ወርቁ ሰለሞን ቦጋለ ሊጠልፉ ይሄዳሉ ይሉኛል። ማን ነው ሲሉ ፍትህ ሚኒስትሩ ሲል የዳኛውንም ሀሳብ ሊያስለውጡ ይችላሉ። ትምህርት ቤት ውስጥ አንዴ በቃ በጣም የራንክ ተማሪ ነበርኩኝ። አንዴ ፎረፍንና ዩኒት ሊደር አገኘ ትምህርት ቤቱ ጀርባ ምኒልክ አንዴ ልናመልስን ቁጭ ብለን በቃ መታወቂያችሁን አምጧሉ። መታወቂያችን ሰጠን። በቃ ዩኒት ሊደሩ ቲቸር መንግስቱ ይባላሉ። ክፍላችሁን ትታችሁ እዚህ ደረጃ አንተም አሁን መታወቂያችሁን አስጃለሁ። መታወቂያችሁ ጀርባ ላይ ያለውን በየተራ ከነገራችሁኝ በትክክል መታወቂያችሁን ታቆታላችሁ ማለት ነው። አንተ አሉት አንዱ የትምህርት ቤቱን ሕግና ደንብ ማክበር ግባ ወደ ክፍል። አንተ የትምህርት ቤቱን ንብረት እንደ ራስ ንብረት መጠበቅ ግባ። ምን መታወቂያ ነው ይቻላል?
የሰንደቅ ዓላማ ስነ ስርዓት ማክበር አለ ከዛ የኔ እሺ ደረጃ አንተስ ለምን ቲቸር መንግስቱ ማክበር ወላጅ አንተ አንተ ልትቀባቸው ነበር ቀብተን ገባ ዋው ከሚገርሙ የእናት ባህሪያት መካከለ አንድ ነገር ይምብል ግርም የሚል ባህሪው አይቱ ነው አይታኛ አጠግበኛ በየልጆቹ አይታ አጠግበ አሁን አይታ አሁንም አይታ አሁንም አይታ አጠግበ ይሄ ባህሪዋ በቃ እንዴ አለው እኮ አቆ ጧት እኮ ተመጣለው እኮ እንደ አይነህን ሊው አይናችሁ ሊው ይሄ ባህሪዋ ይገርመኛልና እኔ በጣም ይጨንቀኛል ኦኬ ይጨንቃል በቃ እንዴ በቃ በየፊናችን ወደ ስራ ምናምን ስንይ በቃ ትናፍቀናለችና አይናችሁ ሊው ምትለው ባህሪ ይከብዳል እኔ ይከብደኛል በጣም ይገርመኛል እሺ ከሚገርመ የልጅ ባህሪስ አሁን አንተ ልጅ አባት የልጅ ብዙ ነው ብዙ ነው በጣም የሚገርመኝ ኢሚዲየትሊ በቃ ምንም ነገር ሳያውቅ ሞባይል አውቋል እሺ በቃ ሞባይል እንደመጣ ኪስህን ነው የፈተሽ ኪስህን ከጄ ብቻ ሞባይል ነው ይፈልው እሺ ተቀበለ በቃ ሞባይል ተቀበለ አስኮዱ ምናምን በመላይ ከፍቷል እሺ ተከፈተው ለና ይሆነ ድምጽ ኪል ካለ ምንም ሆነ በቃ ኤረር ቢያሳሰው ድንገታቀጣሚ ደሞ ፎቶግራፍ ማንሽዋን ያገኘውና የፍላሽ ሮንቱን አለ አይደል ፍላሹ ራሱን እንደዚህ አነሰና ይልና እንደገና ደሞ ይነካውና ሲያነሳው እንትኑ እሺ ይላል ለበቃ ያስቀኛል በቃ ሞባይልን ፎቶ ማንሽዋን አርግ ይሰጣዋል ፍላሹ ሲል ማን ነው ምናምን ነገር ብሎ ማለት ነው ይሄ በጣም ያዝናናኛል በቃ ሰጥቼው በቃ መስሎ መዝናናት ምንም ነገር እንትን እሺ አሁን ድሮ እናት ሲያረጉት ማትረዳው የነበረ አሁን ወላጅ ሆነ ግን ስታረግ ለካማዬ ወደ አይደለም ወላጅ ስትሆን የገባህ ነገር ወላጅ ስንሆን ብቻ የሚገባ ነገር አለ አንዳንድ ነገር ወላጅ ሳትሆን አይገባህም የነበረ ተው የምትባለውን ነገር ነፍስ ካወቅክ በኋላ ተው የምትባለውን ነገር መተውን ያለብህ ካደረከው እነሱ እንዴት እንደሚያደርጉ ታውቃለህ አሁን ልጅን ተው ማለት ምንም ነፍስ ሰለማያክ ችግር የለም እሺ ተው ብየውም ያው 3 ሪሞት 2 ፓወር ባንክ ምናምን ነገር ነፍስ አቆብን ተው ብየው ከሰበረ ነገሩ ጥሩ አይደለም እና እኔ ተው ህፃኑኝ ተው ስትለኝ የማውቀው ነገር አልነበረም ነፍስ ካወቅኩ በኋላ ተው ስትለኝ አዳምጥ ነበርና አሁን ወላጅ ሆነ ነብስ ሲያውቅ ተው ስትለው የሚሰማ ትውልድ መፍጠር የፈጠርኩ አሁን ቅድም ራስ ባልከኝ እናቴ አይናችንም አይተፈልጋለች እና በጣም ሲበዛኔ ጨንቀኛል አንዳንዴ ምክንያቱም ራቅ ብለን ስንቆይ ምናምን አለ አሁን አንተ ልጅህን በሰረጃ አይኑርባል እንዴ ከዛ በፊት በቀን ስንቴ ነው የምደውለው ቤት እሺ በላ እየተጫወተ ነው አሁን ተኛ ናፕ ተነሳ ቀመሰ ይሄ እስክመጣ ድረስ ማለት ነው። እስኪሄድ እስካየው። ኦኬ። እስኪሄድ እስካየው። ወልደው። ወልደው። አሜን ነው ይባላል? አዎ። አሜን። ለወልደው እኮ ማለት እኮ በቃ አግብተ ለወግ ማረግ በልተ ወልደህ ይሄው ማለት እኮ አሁን ይሄን ጥያቄ ለምን ጠየቁት ብለ? ለከ። ስታየው ታቋለ ነው። ለከ ነው። ዴፊኒትሊ። ከሰብልዬ በፊት ጓደኛ አልነበረህም በፍጹም? አይ እንዴ ለምን ይባ የሰው ፍጡር ነው ለከ ስለዚህ አዳም ብቻ ነው ከሷ በፊት ያለው አሁን ረገጠመኞች ነው የሚሸራተተው እሺ ሮሚና ምንድነው የገጠመ ደሪ እዚህ ጋዛንስ እዛ አንድ ፓይለት ጓደኞች አሉኝ እንደገና ደግሞ ሳክስፎኒስት ጓደኛ አለኝ ጆኒ አሁንም አለ በጣም ቤስት ሳክስፎኒስት ነው እዛ ናሉኝ አንድ ጊዜ እሺ አረዛ ሰው ይበዛል ቤቱ ቆንጆ ቤት ነው ያቶ ግርማ ቤት በጣም ቆንጆ ቤት ነው ግን በቃ እኔ ትንሽ እንትን አይሰጠኝም አዎ ያንንም ያንንም ማውራት ስለሚከብድ አልመጣም ደሞ ትንሽ እንደው ሞቀላቸውም የሆነ ነገር ሊኖር ይችላል ግን በቃ አንድ ጠጥተት መለሳለ ምናምን አሉ
ከዛ በቃ ካላችሁ እሺ በቃ ምን አለበት እኛን በታከብራሉኝ እሺ አልኩኝ ገባው በቃና ባንኮን ተደግፈን ማውራት ጀመረ የትጫውትን ይያለ አንዱ መጣ ደረጀ አለ ይውላችሁ ነግራችኋለሁ ይሄው ነግራችኋለሁ ይሄው እንግዲህ አይ ያልኳቸው ቶግድልን ቆይ እንትን እንለዋለን አንተ እና አጥቆ ምንም አታስቆኝም አለ እሺ አሉ ጓደኞቼ ቆይ ተውት አልኳቸው ምንም በቃ ምንም አታስቆኝ አታስቆኝ መጠጡን እንደዚህ ምንም አታስቆኝ እሺ እሺ መልስ ለስታርኩት ምን ምን መልስ መልስ አሁን ለምሁራን እየሰራን ነው ለእናንተ ስንሰራ ከዛ እየተናደደ መጣ ስማ አሁን ለእናንተ ነው በአመት 50 ብር ምን ከፍለው አለኝ የቴሌቪዥን ግብር ነው 50 ብር እሺ አልኩት አሁን አንተ አጠገብ 50 ብር ተቆጥሮ ያቃል አልኩት ዋ አይባል በጣም ከዛ ስማ እናንተ ስትመጡኮ ቴሌቪዥኑ ድርግም አድርጌ ነው መዘጋው አለ ህዝቡ ይሽልሃል ቀበሌ መዝናኛ ያያይህ ከዛ ጓደኞቹ አረ በእግዚአብሔር ተዋችለውም ደረጀን አራችለውም ከዛ ቦዲጋርዶቹ መጡና ደሬ እየረበሸ ነው መሰለኝ ውጪ ወተና እንዴ እንስራው ሰራ ማይወሱ ተው እንዳትነኩት እሺ ግዜር መጥቶት እንደገና እናንተ መጣችሁት ከዛ ልጁ እንደማይችላውቀና ደሬ እንደው ስትናደድ ምን አይነት ስሜት ታመጣለ በሚል ነው እንጂ በጣም ደረጀና አብቴ ወዳቸዋለሁ እንደው ስትናደድ ምን ትመስላለ በሚል ነው እንጂ ምናምን አለ አንድ ነገር ላስተምር አማረልኝ ብለህ ደረጀ ጋር መጣህልንስ እየሳቅኩ መለስኩልህ ሌሎቹ ጋር ሄድና ገና የመጀመሪያውን ጥያቄ ሳትመለስ የት እንዳለህ ራስን አታቀምና የምትቃለደውን ሰው ወቅ አልኩት ስለዚህ ላንተ ትምህርት መሰጠ እንዴት አይነት ሰው ሊያጋጥሙ ይችላል በተቻለ መጠን እንዴት ማለፍ እንዳለብህ ጓደኞቹም ሳይጣሉ አንተም ሳትጣላ ስማርት ሆነ እንዴት ማለፍ እንዳለብህ ያስተምራል እኔ ያኔ ስማርት ሆኜ በዚህ ነው ያለፍኩት በቃ ማለት በኮሜዲው በአርቱ ጭራሽ ሰዎችን ያዝናናህ ነው ያ ጭራሽ እየመታው ማለት ነው እና በዚህ ታልፋለህ ያናደ የመጣው ሰው በልጥከው ማለት ነው በቃ እንደዚህ አሉ በቃ አንተ ሊያሳጣ ምናምን ይመጣል ግን ክፉም መጥፎም እንዳትናገር እንዳትጣላ እሸቱ እሺ ይወል ብዙ ተናግሮና ጋር ያለ በተለይ በዚህ ዘመን ትክክል አዎ እና እንደነዚህ አይነት ሰዎች የሰፈር አክቲቪስቶች ላይ ደረ ከኢትዮጵያ ውጪ የዚህ ሀገር ይዳል ያልሄድኩበት ልንገር እውነት ዋው ያልሄድኩት እሺ አባይቶቹን ጥራልኝ ማለት ማትረሳቸው አፈለ ያልሄድኩት ያልሄድኩት እሺ ያልሄድኩት ሶሪያ እሺ ኢራቅ እሺ የመን እሺ ሶማሊያ እሺ አፍጋኒስታን እሺ ሃይቲ እሺ አንተ ይምሩን አልጠራም ያለ ነበር እንጂ አፍሪካ ሀገራት አውሮፓ አሜሪካ ዞረዋል በህልሜ አረ ደረይ እንጂ አንደኛ ነኝ በህልሜ ፋውርስ እሺ አሜሪካ እንግዲህ ሁሉም ከሞትና ከአሜሪካ የሚቀር የለም ተባለ አይደል እሱ ለቲ ድርሽ የመጣው ምን ትሆን ደስ ይለኛል ለቲ ለራስ አረብ ሳውዲ አረቢያ ኩዌት ኳታር ባህሬን በቀደምም እኮ ሄድክ ድንገት ስደውልልህ ዶሃ ኳታር አው አፍሪካ ኬንያ ከኬንያ መቼም አትቀርም ያው አዳማ በለ ከዛ አውሮፓ አሁን መሄድ አይቀርም እሺ አሁን ከሄድክባቸው ሀገራት በጣም ያስገርመ ይሄዱ ዳሪ ሁሉም እኩል ስሜት ላይ ሰጥ ይችላል ግርም ያለ የትኛው ሀገር ለምሳሌ አንድ ጓደኛዬ ሆስተስ ያስገርመኝ በምን አንድ ጓደኛዬ ሆስተስ ነች ብዙ ሀገር ሄዳች ነው የገረመች ስም ቻይና ልጅ ለምን ስራ ቻይና ካምፕላንኮርክ ጀምሮ አስፋልቱ እንጀራን ተፈት በራብታለች በጣም ነው የሚገርም ሁሉም ነገር ምናምን አለችና ስለነሳ አንተም በተለየ እይታ በነ ከዚህም ውጪ ሊሆን ይችላል የሰው ኑሮ ሊሆን ይችላል የሰው ባህሪ ሊሆን ይችላል የከተማው እድገት ሊሆን ይችላል ኤኒቲንግ ሄደ ገርሞ መተ ብዙ ያወራህበት ሀገር ያወራህለት ሀገር አለ አይተው ስመጣ እንግዲህ ብዙ ሀገር እንግዲህ አልሄድኩም ግን የሄድኩባቸው ታላላቅ ሀገራት ላይ በጣም የገረመኝ እስራኤል
እስራኤል ቴል አቪቭ፣ እስራኤል አሽዶድ፣ ቤተልሔም ምናምን ይጃሉና በመጽሐፍ ቅዱስ በምን ምናምን የሚባሉትን በመጽሐፍ ቅዱስ የተነገሩት ታሪኮችን እዛ ላይ ያሉትን ነገሮች ሄጄ ባይኔ ሳየው በጣም ገርሞኛል። ጎልጎታን ሳየው፣ ጌቴሰማኔ ሳየው፣ ዮሐንስ የተጠመቀበትን ሳይ፣ የተቀበረበትን ሳይ፣ የተሰቀለበትን ሳይ፣ በቃ ያው መጽሐፍ ቅዱስ ላይ አለ በመላው ዓለም የሚወራውን ነገር እነ ዴር ሱልጣንን ሳይ፣ የዳዊት ከተማን ሳይ፣ መጽሐፍ ላይ አንብቤያለሁ። ብዙውን አይደለም ያነበብኩት ግን የተወሰኑ በዛዛ ደግሞ በአይኔ ሄጄ ሳይ በጣም ተገርሚያለሁ፣ በጣም ተደምሚያለሁ፣ ገርሞኛለም። በኦርቶዶክስነቴ በክርስቲያንነቴ በጣም ኮሜዲው ከሰጠኝ አንድ ትልቅ ጸጋና ነገር አንዱ እስራኤል መርገጤ ቤተልሔምን የዳዊት ከተማ ማየት ነው። ደስ ሲል። እሺ፣ ከሄድክባቸው ሀገራት የተሳካ ሾው የሰራህበት ለአንተ ማለት ሁሉም የተሳካ ሊሆን ይችላል፣ ግን በጣም አንተ ደግሞ ደስ የሚልህል አይደለብህ የትኛው ነው? እንትን ሄደን ከማዲንጎ ጋር ሄደን ነው ኩዌት ሄደን። ሁሉም ሀገሮች ጥሩ ነው፣ ሁሉም ሀገራት አሪፍ ነው። ኩዌት ሄደን አሪፍ ነበረ። ኬንያ ናይሮቢ ሄደን አሪፍ ነበረ። ያ ማለት ነው የኬንያው ለምሳሌ ሁሉም ኢትዮጵያ የዘመን መለወጫ ነው ገብቶ በቃ የኢትዮጵያ እንዳሉ ሆነው ስሜቱ እንዲኖራቸው ዩ አበባዩን ችቦ ለኳኮሱ ምናምኑ ምሳቱ አይለኮስም። በቃ ያን ፕሮሰሱ ምናምን አድርገህ ስታሳይ አገራቸው ከብዙ ዓመት በፊት የወጡ ናቸው እና ያንን ስሜት እዛ ጋር ስታመጣላቸው እና እዛ በጣም እንባቸውን ስታይ ምናምን ማለት ነው። ኩዌት ደግሞ የተሳካ ዝግጅቱ ነው ግን ያዘንኩበት ነው። እንዴት ግጥም ብሏል። 95% ሴቶች ናቸው። ግጥም ብሎ በቃ ማዲንጎ አፈወርቅ ነው። ማዲንጎ ማዲንጎ ነው። እዛ መድረክ ነው የሚመራው። እዛ ሄደን ሰርተ ምናምን በቃ ግጥም ነው። ተቀባይ ናቸው፣ ሸላሚ ናቸው፣ ምናምን ምናምን ናቸው። ባክስቴጅ ተራ እስከሚደርስ ማዲንጎ እየተጫወተ ባክስቴጅ ስትመጣ ፓስፖርታቸው ተቀምቶ ከሚሰሩበት ወጥተው ወደ ኢትዮጵያ መመለስ የማይችሉ ቤተሰቦቻቸውን ኮንታክት ማድረግ የማይችሉ በምንም አይነት መረጃ የሌላቸው የተወሰነ መጠጥ ጠጥተው በቃ ቤተሰባቸውን ሄደን እዚህ እንድናገኝ አለች በህይወት አለቸው ስልክ እንኳን የሌላቸው መደወል የማይችሉ ምንም አይነት በቃ ምንም ኮሚኒኬሽን ከኢትዮጵያ ጋር የሌላቸው እነሱን እህቶቼን ሳይ አዝኛለሁ። ያ ቤት ለካ የሞላው የውሸት ነው የሚደንሱት፣ የውሸት ነው የሚጮሁት፣ የውሸት ነው እስክስታ የሚመጡት፣ የውሸት ነው ሁሉ ነገር። ባክስቴጅ ግማሹ ያህል ይመጣና አለች በሉ ወረዳ ምናምን ምናምን አድራሻ እየሰጡኝ አለች ልጅሽ ትመጣለች ለእናቶች በቃና እዚህ ጋ ያየሁት እና እዛ ጋ ያየሁት እውነት ይሄ በጣም ገርሞኛል። በት በጣም ልብ የሚነካ በጣም እና ለምሳሌ አሁን እዛ ዘፈን አይዘፈንም አሉ ወደ ሀገር ቤት አቤት አቤት የሚለው ዘፈን ለምን ይሰራሉ? ምን ይዤ ልመለስ? አይሰራም፣ እዛ ጋ አይታሰብም። እና በቃ ያን ፔን መቋቋም አልቻልኩም እና በጣም ያሳዝናል። ያ መድረክ ሞልቶ አይቸው ባክስቴጅ ግን ሌላ ነው። እዛ ጋር ሲጨፍሩ ስታኛ ኢትዮጵያውያን ስፔሻሊ እህቶች በቃ እና በሰው ሀገር በባዕድ ሀገር እንደዚህ ሆነ ያየሁት በጣም ያሳዝነኛል። ሁሉንም ግን ፈጣሪ መድኃኒዓለም እስካለ ጊዜ ድረስ ለሀገራቸው ያበቃቸዋል። አብዛኞቹ የመጡ ይመስለኛል እዛም ያሉ ደግሞ ይህንን ዶንኪቲቪ ላይ ይህንን ሲያዩ ተስፋ አለ መድኃኒዓለም እስካለ ጊዜ ድረስና ሀገራቸው መሬት ይለጣሉ፣ ቤተሰባቸውን ያገኛሉ። ባሉበት ግን ጤና የሆኑ ባሉበት ራሳቸውን ይጠብቁ። ይሄ በጣም በጣም የሚሰማኝ ነው። ለዘመናት ይሄ ትልቅ ነገር ነው። ለሁሉም ሰላም ሀገራቸው መግባት እንመኛለን። በውጭ ያሉ ኢትዮጵያውያን እኔ ውጭ ኮሜዲ አቅርቤ አላቅም ደሌ ታውቃለህ። አይቀርም፣ አብረን እንሄዳለን። እግዚአብሔር ፍቃዱ ቢሆን ደስ ይለኛል። ያደርገዋል። እና ለኮሜዲና ለኮሜዲያን ያላቸው እይታ ምን አይነት ነው? የሚሰጡት ቦታ ምን አይነት ነው? እንግዲህ አረብ ሀገራት በብዛት ሄጃለሁ። እዛ ያለው ስትረስ በጣም የከበደ ነው፣ የከፋ ነው። ለመዝናናት ለመሳቅ ራሳቸውን በቃ ለማስደሰት ቅርብ ናቸው። ይመጣሉ፣ ሆጭ ብለው ኢትዮጵያውያን ይመጣሉ። አይደለም የሀገር ባህል ሙዚቃ፣ አይደለም የሀገር ባህል ምናምን ነገር እላዩ ላይ ኮሜዲ ተጨምሮበት ትንሽ ነገር ነው ይበቃቸው እና በመላው አረብ ሀገራት ያሉ ኢትዮጵያውያን ስፔሻሊ ሴቶች በጣም ሀገራቸውን ይናፍቃሉ።
ከሀገር ቤት የሆነ ቡድን መጣ ምናምን ከተባለ በቃ ያላቸውን ስራ ተራርሰው እዛ ጋር ይመጡ ለመደሰት በጣም ቅርብ ናቸው። ወደ አሜሪካ ምናምን እንደገር ስትሄድ ደግሞ ይሄንን ሙያ የሚያከብር ነው የሚያከብር ትውልድ ነው ያለው። አሁንም ያለፈው ክብር አለው ለሙያው። እዛም ሀገር ደግሞ ሲኖሩ እዛ ሀገር ያሉት ኮሜዲያን የግል ሄሊኮፕተር የግል አውሮፕላን የግል ምናምን ያላቸው ናቸውና እዛ እኛ ገብተን ስንሰራ ቢያንስ ገብቶ በሚያዋጡት ገንዘብ ሄሊኮፕተር ባንገዛ ራሳችን እንድንችል የሚጠሩ ናቸው። እዛ ያሉት ለኮሜዲም ለአርቱም ቅርብ ናቸው። አሁን ይሄ ፖለቲካው ይሄ ምናምኑ መጣና ብዙሃኑ ይሄም ነገር ብዙ አላገኘውም ከዛ ወደ በእንትኑ ምናምን ተካፈለ። በጣም አዝናለሁ። አሁንም እጅግ በጣም አዝናለሁ። እኛ ኢትዮጵያን እንዲህ መሆን የለብንም። በጣም እጅግ በጣም አዝናለሁ። ግራቱን ኮሜዲ ሙዚቃ የሁሉም ብሔር ሙዚቃ ነው የሚሰበሰበንና ይሄን ስናገር ያዘንኩ ነው። እንዲያ ተሰብስበን እንዲያ ስንስቅ እንዳልነበርን ዛሬ ይሄ ነገር ያሳዝናልና ግን ክብር ሁሌ አሜሪካ ለምትኖሩ ኢትዮጵያውያን ትውልድ ኢትዮጵያውያን በሙሉ ተሰብስበው ሙያው ይሄ ኮሜዲውን ሙዚቃውን ለማገዝ መተው ለማድነቅ ፎቶግራፍ ለመነሳት በጣም ቅርብ ናቸው። በጣም ጥሩ ናቸው። በጣም አሪፎች ናቸው። አሁንም ያንን እግዚአብሔር ከላይ ይንቀለልንና እናንተ ሄደን እዛ ካሉ ጋር ጆይን አድርገን መጀመሪያ እኛ እንሸቅል ጫላውን እናንተ ከዛ አንተ ሲና ከበበው እናም ብለን ቀጥረን እናሰራቸዋለን። ምንዮት አይከለከልም። እሺ ምንዮት አይከለከልም። እናረጋዋለን ምንዮት አይከለከልም። ስለዚህ እና አውሮፕላን በየለም ዴፊኒትሊ አይ ምንዮት አይከለከልም። ግልጽኛ አትናገር እዚህ አልናገር ዴፊኒትሊ ምናምን ነገር ማለት ነው። ዩቲዩብ ምናምን አላችሁ ተከታተሉልኝ ማዘር ዴፊኒትሊ አትበል ዴፊኒትሊ። እኔ በእናት ይሄ ነገር በጣም ያስቸገረኝ ነው። እንግሊዝኛ ቃላት ከቅርብ ጊዜ ወዲህ ሳላቀው ነው ተመረቅኩ። አሁን ተመረቅኩት። እሺ ቀጥል ወደ ቀጣይ። ከዶንኪ ቲዩብ ቲም ጋርና ካንተ ጋር እንደው በመላው ዓለም ዞረን እንሰራለን አትጠራጥ እንሰራ። አሁን እኔ አረብ ሀገራትም አውሮፓም እንደው ምን አረብ ሀገር ምን እንደምን ታቃለ ደሬ ቢሳካ አረብ ሀገር ሴቶቻችን እህቶቻችን ለፍተው አይደል ገንዘብ ያገኙት? ለፍተው የሰው ድስት ፈቅፍቀው ካገኙት ላይ ለኛ እንዲከፍሉ ራሱ አልፈልግም። ስፖንሰር አንድ ባንክ ኢትዮጵያ ውስጥ ለምሳሌ አንድ ትልቅ ባንክ አንድ ትልቅ ድርጅት እኛን ስፖንሰር አድርጎ እነሱን በነፃ ሁሉ ሄደን ብናዝናና ሄደን ጭንቀታቸውን ተካፍለን ቆንጆ ጊዜ አሳልፈን እና ደግሞ የተከፋፍለው ተለያይተው ሳይሆን አንድ ላይ ሆነው አስቀናቸው ፍቅራችንን አጋርተናቸው ብንመጣ እያልኩ መኛለው። እና በዚህ አጋጣሚ ደሬ እንግዲህ ሌጀንድ ነው። በኢትዮጵያ ስታንድ አፕ ኮሜዲ ክብሩን ጠብቆ የኖረ የሙያው ንጉስ ነው። እኔ ተተኪ ባለሙያ ነኝ። የእኛን ጥምረት በጣም ብዙ ትልልቅ ድርጅቶች ሊጠቀሙበት ይችላሉ ብዬ አምናለሁ። ስለዚህ ከኢትዮጵያ ውጪ ስፖንሰር አድርጋችሁ እኛን በስደት ያሉ በአረብ ሀገር ያሉ እህቶቻችንን አንድ ባንክ ይዞ ሄዶ በነፃ ቢያዝናናቸው ከዛ በኋላ እነዛ እህቶች በዛ ባንክ ነው ብራቸውን የሚልኩት። በዛ ባንክም ነው። ሪል ስቴቶችም አሉ። አውሮፓ አሜሪካ ያለው ደግሞ ቶፕ ራሱ አሁን እጅግ በጣም ሀገር ቢልከን ነው በጣም ቶፕም እንግዲህ ያስብበት ቶፕ የሆነ ሀገር ቢልከን እና ምንድን ነው እዚህ አፍ ላይ የምገባው ሀሳብ ላይ የምገባው በአብዛኛው እንደውም አንተን የሚያዩት እዛ ያሉት ናቸው። በጣም ከስትረስ ለመውጣት ባገኘኋት ጊዜ እኔ እንደነገርኩ ብዙ አረብ ሀገራት ሄጃለሁና እዛ ጋ ያለውን ስቃይ ያቸዋሉ። በጣም እህቶቻችን በረፍት ጊዜያችን ሆቴላችን መጥተው የሚያወሩ ምናምን እዚህ ያለውን ነገር እኔ ያውቀዋለሁ። እና በብዛት ብዙ ነገር ላይ ያሉት እነሱ ናቸው፣ ገንዘባቸውን እየሰጡ ያሉት እየለፉ እየደከሙ ያሉት። እዛ ደግሞ እንደዛ እየለፉ እዚህ ቤት እየሰሩ ለእናት የሆነ ነገር እያደረጉ ምናምን በጣም በጣም እና እንዳልከው እኔ ኒንጃ አንድ ላይ ሆነ ዶንኪ ቲዩብ እነዚህን ነገሮች ይሄንን እንትን የሚመለከቱ ባንክም ይሁን ምንም እዛ ጋር ሄደን ኢንተርቴን ብናደርግ፣ ምክንያቱም እዛ ጋር ያለው ስትረስ በጣም ከባድ ነው። 24 ሰዓት ነው የምትሰራው። እረፍት የሚሰጡ በተወሰነ ጊዜ ነው። በዛ ላይ ማዳሟ በባሏ ጠርጥራ ምናምን ልነገር ከምችለው በላይ አዎ፣ እኔ ብዙ ስላየው ማለት ነው። እና እዛ ያላችሁ እዚህ እንዳላችሁ ቁጠሩት። ዩቲዩብን ስታዩት መዝናኛ የሆኑትን ነገሮችን ስታዩ ከጎናችሁም እንዳለን ቁጠሩት። አንድ ቀን
የሰራችሁበትን የለፋችሁበትን የራባችሁን ይዛችሁ ሀገራችሁ ላይ ደግሞ ደንበኛ ሾውን የምታዩበት ጊዜ ሩቅ አይሆንም። ይሄ በጣም ሊታሰብበት የሚገባ ነው። እኛ ደግሞ እናደርጋለን ከዶንኪ ቲዩብ ጋር አሪፍ ስታፍ ነው ያለው። በጣም ሰራቸውን የሚያከብሩ ሙያቸውን የሚያከብሩ ዴዲኬትድ እንደገና ደግሞ ለእኔ አምጣው ቶፕ ምናልባት መጀመሪያ ሳውዲ ሊልከን ይችላል እና እየተጎነጨን በጣም እንትን ናቸው የስራ እንትኖች ናቸው። በጣም አሪፎች ናቸው። ሳፍህን በጣም ነው ማመሰግን። አንተም በጣም እዛ በጣም እጅግ በጣም ተመልካች ያለ እዛ ነው እና እዛ ያሉ ኢትዮጵያውያን ከስትረስ ከምናቸው እንትን እንዲሉ እንዲህ ትንሽ እፎይ እንኳን እንዲሉ ቱር እናደርጋለን። እግዚአብሔር ይጨመርበት። አሜን። ደሪ አሁን ከዚህ በኋላም ጠይቅ ፈጣን ጥያቄዎች ናቸው። እሺ፣ ልቁም ልቀመጥ? እሺ። እየቆረቆረ አስቸገረኝ። ተው ደሪ፣ እኔ ምን አጠፋው? ጥያቄ አይደል ልጠይቅ ያለው። እየቆረቆረ አስቸገረኝ። ሲያምር። በእናትህ ስሙ ምንድን ነው መኪናው? ዊንግ። ዊንግ አርባው ክንፍ ሊነሳም ይችላል፣ ይበርም ይችላል። ፈጣን ጥያቄ። በጣም የሚደንቅ ተፈጥሮ ምንድን ነው? የሰው ልጅን የሰራበት ማስተዋል መቻላችን፣ ከእንስሳት ከምን መለየታችን። በህይወት በጣም የደነገጥክበትን ቀን ታስታውሰዋል? መቼ? እስራኤል ሾው ሄደን መድረክ ላይ ሀብቴ የወደቀ ጊዜ ማለት በዲቴይል እንደዚህ አላውቅም። መታመሙን ምናምን ምናምን ያው አብረን ነው ጋሪ የገፋን ምናምን የሳቅን እየተጫወትን የመጣ ነው እና ሾው ሰዓቱ ደርሶ ወጥተን አምስት ደቂቃ አልቆየንም እና ከአጠገቤ በቃ እንዲህ ብሎ ሲወድቅ እኔ ቀልዱ መስሎኛል። ከዛ እንደገና ደግፌ አንስቼው ከዛ የወሰደን ሰውዬ ደጋግፎ አስገባውና እኔ ቀጠልኩ። እኔ ቀጥዬ ውሃ ምናምን ጠጣና ምናምን ነገር እንደገና መጣ። እንደገና መጣና ማይኩን ኦፍ አድርጌ ምን ነው ምናምን ስለው ምንም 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 አለኝ። ከዛ እንደገና ጀምረን ወደቀ። በቃ ያኔ ደነገጥኩት በጣም በህይወቴ። ምን ነበረ ኬዙ? እንግዲህ እሱ ያመው ነበረ አልነገረኝም። ላ ያመው ነበረ እኔ አላውቅ። በቃ እዛ ጋር በቃ እዛን ጊዜ ደነገጥኩት በጣም። ከዛ አንድ ሰዓት ተኩል ነበረ መድረክ ስራችን፣ ብቻዬን ጨረስኩት። በጣም ያሳዝን። በጣም የተደሰትክበት ቀን መቼ ነው? ሊሶልድ ይገርማል። እኔ በጣም የሚያስቅ ነገር ልንገርህ፣ በጣም የሚያስቅ ነገር በቃ ምጧ ምናምን ደረሰ ጠዋት ላይ። በቃ አሁን በቃ ይኸው እየወረደ ምናምን አለች። በቃ በቮልስ አሁን እንደገና ማጨናነቅ ነው የሚሆነው። ጓደኛ መኪና ይዘን አስገባን። እዛ ገባ በቃ ዶክተሩ አየ። በቃ ሚኒመም በቃ እንትን ነው ነገር አያት በቃ እዚው አካባቢ ይሁን አለኝ። ለማንኛውም ሀያ ሺህ ብር አስይዝ አለኝ። ያለውን ብር እና ሀያ ሺህ ብር አስያዝኩኝ። ስቲች ምናምን ነገር በኦፕራሲዮን ከሆነ ከሀያ ሺህም በላይ ሊያስጨምር ይችላል። በምጥ ከወለደች አስሩ ብቻ ልንጠቀም እንችላለን አለ። ከዛ በበሩ በኩል ሳልፍ እንደዚህ ብሩን ሀያ ሺውን ይዤ በኦፕራሲዮን ከሆነ ወሰዱት በምጥ ብለች ዱብ ካለ ይሄ እኛ ነው ስላ ልጁ አሜዚንግ። በህይወት በጣም የፈራህበት ቀን መቼ ነው? ይሄ እንትን ግንቦት 27 ኢህአዴግ እንደገባ የዚህ እንትን ፍንዳታ የጎተራው ፍንዳታ የጥይት ቤት ፍንዳታ እሱ አንድ ለአስር ጉዳይ ለሁለት አንድ ቦምብ ፈነዳ። እኔ ማዘሬ ምናምን ምናምን በቃ ቤት ዘግተን ሸክፈን ምናምን ጊዮርጊስ ቤተክርስቲያን በቃ ሄደናል። እቃችን ይዛ በቃ እኔ ራሴ በቃ ሰው ሁሉ እየሳቀ ማለት ነው ደረጀ እኮ ነው እየተባለ ሁሉም እየሸሸ በእኔ ይስቃል። ሁሉም እኮ እየሸሸ ሄድ የለም አብረን እየሄደ ደረጀ እኮ ነው አየሹ ደረጀ ሁሉም አብረን እየሄደ አየሹ ደረጀ እኔ ብቻዬን ጀግና እንዴት ነው የምሆነው የዛን ቀን ማነኝ እና ጊዮርጊስ ውስጥ ገና እፎ ይንደር ብሎ መሬት እንደዚህ ሲናጥ ከሜክሲኮ ነው እኛ የመጣ ነው መሬት እንደዚህ ስትናጥ
ያየሁት ያኔ ነው። በቃ የደነገጥኩት ያኔ ነው። በቃ ምንድን ነው ምን እንደመጣ አላውቅም። የዚህ አይነት ፈንጂ በየቀኑ ሶሪያ ላይ ይወርዳል ህጻናት ላይ። አያሳዝን? እኔ አንድ ነው ያየሁት እንግዲህ በዘመኔ እነሱ ጋር በየቀኑ አለ። አቤት ምድር ህጻናት ምን አረጉ? የፖለቲካ ግብና ምናምን ያላቸው ገደል ይግቡ። ህጻናት አንደበት የሌላቸው ምን ያደርጉ? ምን አረጉ? የዚህ አይነት ፈንጂ ሶሪያ ውስጥ በየ15 ደቂቃ አለ። በህይወት የፈራሁት ያንን ፖለቲከኞች ጨዋታውን ይጫወቱና ቦምቡ ሲመጣ እነሱ አይኖሩም። እነሱ ህጻናት እነሱ እዛ ይደራደራሉ። ካምፕ ዴቪድ ምናምን ሄደው አልጋ ተይዞላቸው ፋይቭ ስታር ሆቴል ድርድር ላይ ናቸው። መሳዝናል። እና የእኛ ሀገርም ፖለቲካ በባካችሁ ህጻናት ምንም ባላጠፉት እኛስ በልተናል። አንቺም ትንሽ በልተሻል። በትንሹ በልተናል። እና ህጻናት ምንም አላረጉም። እና ፖለቲከኞቻችን እንደ ህጻናትን ታሳቢ ያደረገ አመጽ፣ ህጻናትን ታሳቢ ያደረገ ተቃውሞ፣ ህጻናትን ታሳቢ አሮጊቶችንና ነፍሰ ጡሮችን ታሳቢ ያደረገ አክቲቪስት ቢኖር ጥሩ ነው። ትልቅ መልእክት ነው። ደረጀ በጣም ነው አመሰግን። በጣም ያዘንክበት ቀን ከዛኛው ጋር ይገናኛል ወይስ መጀመሪያ ከደነገጥክበት ቀን ከደሬ ከወደቀበት ቀን ሀብቴ ከወደቀበት ቀን ጋር ይገናኛል ወይስ ሌላ በጣም ያዘንክበት ቀን አለ የተለየ? ያዘንኩት እንደገና የሀብቴ እናት ለፍተን ደክመን ምናምን የሚቻለውን ነገር አድርገን ምን ብለን ግን በቃ በህይወት ሲለዩ መቼም የእግዚአብሔር ጥሪ ነው። በእግዚአብሔር ስራ መግባት ይከብዳል። ግን ምን ይሉኝ ነበረ፣ ሀብትዬ አልሞተም፣ የሆነ ሀገር ተሹሞ ሄዷል። እዛ ደግሞ እረፍት ሲሰጡት ይመጣል። ልጄ የሆነ ሀገር ተሹሞ ሄዷል፣ አንተ እስካለህ ጊዜ ድረስ ልጄ አልሞተም፣ አትጥፋብኝ፣ ሂድና ቤቱን እይ፣ ያየለት ነው ቤቱን መቃብሩ ማለታቸው። እንደዚህ እንደዚህ ይሉኛል። እሁድ እሁድ እመጣለሁ ወይ በዓል ቀን እመጣለሁ ምናምን እና እችን እሳቸው ሲሞቱ እችን አጣዋት እችን አጣዋት እና በቃ የመጨረሻ ዘዴ ይችላት። በጣም ያለቀስክበት እስከንደር ከዚህ ማለት በጣም ያለቀስክበትን ቀን ታስታውሰዋል? ለቅሶ በሁለት ይከፈላል፣ በደስታና በሀዘን። ሀዘኑን ያው አናብዛው እንተው፣ በቃ ምክንያቶቹ ስለሚታወቁ። የደስታ ለቅሶ የደስታ ለቅሶ ሁለት ጊዜ አልቅሻለሁ፣ ወይም በአንድ ጊዜ ሁለት ጊዜ አልቅሻለሁ፣ አንድ ቀን ሁለት ጊዜ አልቅሻለሁ። እኔ እብድ ያልኩ ኢትዮጵያዊ ነኝ። ደግሞ ኢትዮጵያዊነትን የበለጠ በዓለም ደረጃ የሚያሳዩልኝ ደግሞ አትሌቶቼ ናቸው። እነዚህ አትሌቶች ደግሞ በመላው ዓለም ስንዴ የሚረዳንን ፈረንጅ አዝረክርከው ከኋላ አስቀርተው ደርበው ያሸንፋሉ። ያኔ አይደለም ማለት ሰው የኢትዮጵያ ሕዝብ መዝሙር በባንዲራ ከፍ እያለን እነሱ ከፍ ያለ ቦታ ላይ ቆመው ወደዚህ ዙሩ ተብሎ ማዲያላቸውን አድርገው ሲባል እንዲቆመው ከኃይሌ እንዲች ስትወርድ ከደራርቱ እንዲች ስትወርድ አይቼ አልቅሻለሁ። የደስታ ለቅሶ ማለት ነው። በቃ እና ያኔ ሰው ከሆንክ ማሰብ የምትችል ከሆንክ ኢትዮጵያዊ ከሆንክ ያንን አይተህ ታለቅሳለህ። ውትድሩን ምናምኑን ረስተህ በቃ ያንን የለፉት ምናምን ረስተህ እና ይህችን ባንዲራ ይህችን ሀገር የት ነው ያለችው ብሎ ካርቷንስ እንዲያዩ ፈረንጆች ምንድን ነው እስኪ ምንድን ነው የሚበሉት ብሎ መጥተው እንዲጎበኙን ያደረጉ ናቸው። እና ለእኔ የኢትዮጵያ አምባሳደሮች ናቸው። ኃይሌ፣ ደራርቱ፣ ብርሃኔ አደሬ፣ ፋጡማ እነ መሰረት፣ ስለሺ፣ ቀነኒሳ የቀደሙቱ በላይ ዴንሳሞ፣ አበበ መኮንን ከአበበ ቢቂላና ማሞ ወልዴን ጨምሮ ሙሩ ጽፍጠርን ጨምሮ እግዚአብሔር ይስጣችሁ ሁሉንም እነ ሚሊዮን ወልዴ ባንተርም ያሉትን ጥራ ማሞልዴን ብቻ። በኢትዮጵያ አትሌቲክስ እና በማንኛውም ስፖርት ባንዲራችን ከፍ አድርጋችሁ ላስጠራችሁ የስፖርት ጀግኖቻችን በሙሉ ምስጋናችን እናቀርባለን። በዚህ አጋጣሚ እኔ መሰረት ደፋርን ኢንተርቪው ባረጋት እዚህ ሾኔ በጣም ደስ ይለኛል። አድራሻ አለ አለ? እውነት እነሱ ቤት ነው የምኖረው። ማለት ውድድር ሲኖራት ያው በቴሌቪዥን አይደለም ማያት ቤቷ እንዳለው ነው የምቆጥረው።
ይቆንዳለው ነው የምቆጥረው አደረሽን ሰጣለ ሰጣለ አንተው ራስ ወይ ደሙ ለታናግርኛል ወይ ደውለኛል ችግሬ ሁሉንም ማትሪክስ ታገኛለህ ኢንክሉዲንግ ሃይላይት ደራ ኢንክሉዲንግ ሃይላይት ዴፊኒትሊ በዚህ ገዛኝ እንተ ገብረ እግዚአብሔር ገብረ ማርያምና ሚስቱ ሳንጠራ እንዴ ሳንጠራ ትክክል የራሳናቸው ይኖራሉ በርግጠኛ ትልቅ ደላስ መስሎ ማርያም ደምቦባ አው እንዴ እና ፋጡማሮባ አው ፋጡማሮ ታርቻለሁ ሰው አልደጃቸው በሙሉ እና ከብራቻለሁ ነው ገለቴ ቡርቃ አስተዋት ተፋ ነገለቴ ቡርቃ ነገንዘቤ ዲባባ ነጥሩነሽ ዲባባ የዲባባ ልጆች ብቻ ሁሉንም የክብራችን አርማናቸውና እናመሰግናቸዋለን እና አብሳቸዋለን በዚህኛው ዙር የመጨረሻ ጥያቄ አድርጌ ማነሳው ያላሰብከው ነገር ድንገት አግኝተ በጣም የተደሰትክበትን ቀን ታስታውሳለህ? መኪና ፍልፍት አድርጌ ነው እኮ ያስታወስከው። መኪና እሺ፣ በጣም አሪፍ። ሄሎ ካሾችን፣ ሄሎ ታክሲዎችን በዚህ አጋጣሚ አመሰግናለሁ። ካሽ ስለምትወድ እዛ ካፍለ ካሽ ቶሎ አፍለ ይመጣል። በጣም ጥሩ። ከደሬ ጋር የዛሬውን ቆይታችን እዚህ ጋር እናበቃና በቀጣይ ክፍል ስንገናኝ ደሬ በጣም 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 ህይወት ቀያሪ ቁም ነገር በግሌ ነግሮኝ ነበር። ያንን እንድታብራራው ፈልጋለሁ እዚህ ፕሮግራም ላይ። ለአመታት እንደተከበርክና እንደተወደድክ በአርቱ የመቆየት ምስጢር ምንድነው ስል አምስት ነገሮች አንስተህልኝ ነበር። ከዚህ በፊት እኔ እናንተ ተጫውተን የምትሰራው ማወቅ፣ ለማን እንደምሰራው ማለት፣ ሁሌም ዝቅ ማለት፣ አስተዋይ ማህበረሰብ ስላለ እንዳይንቅ መጠንቀቅና ወላጅ ከልጆቹ ጋር አብሮ ቁጭ ብሎ የሚያየው ፕሮግራም መስራት፣ እነዚህን ኤሌመንቶች ጠብቆ መሄድ ያስፈልጋል ብለኝ ነበር። ምን ማለት ናቸው የሚለውን በተለይ በጣም ለብዙ አርቲስቶች የሚያስፈልገን ቁም ነገር ስለሆነ በቀጣይ ክፍል ከብዙ ጨዋታዎችና ሳቆች ጋር አጅበን ይህን ቁም ነገር እናወራዋለን። የዛሬውን ቆይታችንን ግን ከልብ አድርጌ አመሰግናለሁ ደሪ። በጣም ወደድማ። አመሰግናለሁ። እሺ፣ ቶፖ አና አመሰግናለሁ።